ይስጥልኝ ውድ ተማሪዎች እንደምን አላችሁ? በየሳምንቱ ማክሰኞ፣ ሐሙስ እንዲሁም እሁድ ከጠዋቱ 3 ሰዓት እስከ 4 ሰዓት በቀጥታ ስርጭት ለ1 ሰዓት ያህል ከእናንተ ጋር ቆይታ የምናደርግበት ትምህርታዊና አሳታፊ ዝግጅታችንን ጀምረናል። እናንተም በስልክ ቁጥራችን እየደወላችሁ በጥያቄዎች ላይ ተሳታፊ እንድትሆኑ ነው የምንጋብዘው። የዛሬው እንግዳዬ የፊዝክስ መምህር ናቸው። ይዘዋቸው የመጧቸውን 5 ጥያቄዎች ስክሪን ላይ ተካለን ተመልሰን እንገናኛለን።
ተማሪዎች ቀደም ሲል ፊዚክስ ላይ ትኩረት ያደረጉ ጥያቄዎችን ነበር ወደ እናንተ ያደረስነው። እናንተም በስልክ ቁጥራችን 0115505174 ላይ እየደወላችሁ ምላሾቻችሁን ስጡን። ወደ በኋላ ላይ ደግሞ እንዲሁ በቀጥታ መስመራችን የምናገኛችሁ ነው የሚሆነው። እንግዲህ የመምህራን የእውቀት እናት አባቶቻችን ናቸው። ስለዚህ ሁልጊዜም ማክበር ይኖርብናል። ዛሬ ደግሞ ተማሪዎች ምንም እንኳን በቤታቸው ቢሆኑም እኔ ተማሪዎችን የማስተማር ኃላፊነት አለብኝ ብለው እዚህ ስቱዲዮ ድረስ ለተገኙት መምህር በእናንተና በእኔ ስም ትልቅ ምስጋና እንቸራቸዋለን። መምህር ምስጋናችን ይድረሶት። እንኳን ደህና መጡ። እንኳን ደህና ቆየሽ። እስቲ እንተዋወቆት። ስሞትን ማን እንበል? የመጀመሪያ ደረጃ ትምህርቱን፣ ሁለተኛ ደረጃ እንዲሁም አሁን ያሉበት የትምህርት ሁኔታስ ምን ይመስላል? የተከታተሉ የሚለውንም አያይዘው ይንገሩን። ስሜ ገመቹ ደገፋ እባላለሁኝ። የፊዚክስ መምህር ነኝ። ተወልጄ ያደግኩት ምዕራብ ወለጋ ነው። ከ1 እስከ 6 እዛው ነው የተማርኩኝ። ከ9 እስከ 10 እዛው ነው የተማርኩኝ። 11ኛ 12ኛ ክፍል ደግሞ ግንቢ ኮምፕሬሲቭ ሃይ ስኩል ነው የተማርኩኝ። እዛ ከጨረስኩኝ በኋላ ኮሌጅ ደምቢዶሎ ነው የተማርኩኝ። ዲግሪ እዚሁ 4 ኪሎ ነው የተማርኩኝ ማለት ነው። ወደ መምህርነት ሙያው እንዴት ሊገቡ ቻሉ? ተማሪውኝ ያለ ማምህሮቼ ሲያስተምሩኝ በጣም ይከታተላቸዋለሁ። መቼስ እንደነሱ ማስተማር ይደርሳሉኝ ብዬ ሲያስብ ነበርኝና እንዳጋጣሚ ሆኖ ደግሞ ተወዳድሬ ስላለፍኩኝም ደስተኛ ሆኜ ስራውን እየቀጠልኩት ነው ማለት ነው። ስለዚህ ወደውት አክብረውት ነው ወደዚህ ሙያ የገቡት? ማለት ነው። አዎ፣ መምህራኖችም እንግዲህ ለተማሪዎቻቸው አርአያ መሆን ይችላሉ። ጥሩ መምህራን በስነ ምግባርም እንዲሁ በትምህርት አሰጣጡ ዙሪያ መልካም የሚባሉ መምህራን ለተማሪዎቻቸው እንዲሁ አርአያ ሆነው ዛሬ እናንተን የመሳሰሉ መምህራንን ማፍራት ይችላሉ ማለት ነው። እውነት ነው። እስቲ እርስዎ ተማሪ በነበሩበት ወቅት የተማሪና የመምህራን ግንኙነት እንዲሁም ደግሞ አሁን ባለንበት ጊዜ ደግሞ እንዲሁ የተማሪና የመምህራን ግንኙነት ስናነጻጽረው ምን ይመስላል? እኛ ተማሪ ሆነን ስንማርንበት በነበርንበት ሰዓት የዚህ አይነቱ ቅርበት የለንም። ከመምህራን ጋር አንቀራረብም ነበር። መምህራኖችም ተማሪዎች እንዲቀርቡ አይፈልጉትም። በአሁኑ ሰዓት ግን ሲስተሙ ተቀይሯል። እኛ በድሮ ነው የተማርነው። የአሁኑ ሲስተም ደግሞ ጥሩ ነው። መምህራን ከተማሪዎቻቸው ጋር ተገናኝቶ ተወያይቶ ተማሪ ራሱ ያልገባው ጥያቄ ካለ ሄዶ እንዲጠይቀው ቮለንተሪ ናቸው ማለት ነው መምህራን። ስለዚህ የነበረውና አሁን ያለው ሲስተም ጥሩ ነው ብዬ አስባለሁ። የአሁኑ ሲስተም ጥሩ ነው ብዬ አስባለሁ። በፊት የነበረው ተማሪዎች መምህራንን የመፍራት ነገር ከምን የተነሳ ነው ብለህ አስባለሁ? ምንድነው መሰለሽ ያኔ መምህራን እነሱ ብቻ ነው የሚያውቁት እንጂ ተማሪዎች እንደሚያውቁት አያስቡም ነበር። አሁን ግን በተለያየ ሲስተም ተማሪዎች በቴክኖሎጂም ተጠቅመው ከመምህራን ጋር በላይ የሚያነቡ ተማሪዎችም ስላሉ እንትን ነው ማለት ነው። ለዛ ነው የእውቀታቸው አሁን በጣም ወደ እኩልነት ደረጃ ላይ ደርሷል ማለት ይቻላል። ግን ሞር አስተማሪ ከነፔዳው ስለሚማር ነው የሚያስተምረው እንጂ በማንበብም እንትን ያደርጋሉ ማለት ነው። አዎ፣ አሁን ላይ በቴክኖሎጂ ታግዘው እንዳሉት ተማሪዎች ከመምህራን ቀድሞ የመገኘትም ነገር አለ። እኩል መራመድም የሚችሉበት ሁኔታ ስለሆነ ያ ነውና ያው ሁልጊዜም ግን መምህራኖችን ማክበር የሚረሳ ጉዳይ መሆን መቻል የለበትም። ተማሪዎች የፊዚክስ ትምህርት ማስተማር የተማሪዎቹ አቀባበል በክፍል ውስጥ ምን ይመስላል? ተማሪዎች ብዙ ጊዜ ሂሳብና ፊዚክስን በጣም ነው የሚፈሩት። ስለሚፈሩት በጣም ቶሎ ይሸነፋሉ ማለት ነው። ማፍራት የለባቸውም ነው የምለው። ምክንያቱም የሚከታተሉ ከሆነ እንደ ፊዚክስና ሂሳብ ቀላል ትምህርት የለም። ስለሚፈሩት ብቻ ትምህርቱን በአግባቡ አይከታተሉም። ይሄ ደግሞ በእነሱ ላይ ተጽዕኖ ስለሚያሳድር ያው ከእንትኑ ያወጣቸዋል ማለት ነው። ይሸነፋሉ ማለት ነው። ቶሎ ይሸነፋሉ። እርሶ ተማሪ ባሉበት ወቅት የትኛውን ትምህርት ይበልጥ ያተኩራሉ ወይም ይወዱት ነበር? ሂሳብ በጣም ይወዳለሁ። ሃይ ስኩል ከገባው በኋላ ደግሞ በጣም የሚከታተለው ፊዚክስ ነው። ለዛ ነው የወደድኩት። ስለዚህ ቀድሞ መፍራት አያስፈልግም። ያው ውስጣችንን ቀድሞ ይገለዋል። ስለዚህ ሁልጊዜም ለሁሉም የትምህርት አይነቶች ራስን ዝግጁ ማድረግ የተሻለ ነው ማለት ነው። መልካም። እስቲ መሸጋገሪያ እንከታተልና ጥያቄዎቹንም እንዲሁ አይተን ጭውውታችንን እንቀጥላለን። ተማሪዎችን በየቤታቸው ሆነው ይከታተሉ።
ተማሪዎች በጥያቄዎቹ ላይ በስልክ ቁጥራችን 0115555174 ላይ እየደወላችሁ እንዲሁ ምላሾቻችሁን አድርሱን። መምህር እንግዲህ ያው ትምህርት ቤት ተዘግቷል። አሁን ላይ ተማሪዎችና መምህራን በቤታቸው ነው ያሉት። ታዲያ እርሶ ጊዜውን በምን አይነት ሁኔታ እያሳለፉ ነው? ተማሪዎች በአሁኑ ሰዓት ቤት በሚሆኑበት ሰዓት በሰዓታቸው መጠቀም አለባቸው ነው የምለው። ምክንያቱም ይሄ ጊዜ ለነሱ በጣም ጠቃሚ ነው። ትምህርት ስለሌለ ብዙ ፖርሽኖች ስለቀረባቸው ያ የቀረባቸውን ፖርሽን በደንብ ማንበብ ያስፈልጋቸዋል። ስለዚህ ዝግጅት ማድረግ ያስፈልጋቸዋል ለማለት ፈልጌ እኮ ነው። እሺ ስልክ አለ መስመር ላይ እናናገርና እንዲህ ተመልሰን እንገናኛለን። ሄሎ ማን እንበል? መቅደስ አለም ባላለሁ አዲስ አበባ። መቅደስ እንዴት ነሽ? ደህና እግዚአብሔር ይመስገን። መቅደስ የስንተኛውን ጥያቄ ልታብራሪልን ነው? የሁለተኛውን ልሞክር። እሺ የሁለተኛው መልሱ ዲ ነው። የሁለተኛው ጥያቄው if the number of images optional for to interception plan more ለሚለው መልሱ የሚሆነው የሁለተኛው ዲ ነው። እሺ ተማሪ መቅደስ መምህር ወደ በኋላ ላይ በጥያቄዎቹ ላይ ምላሽ ሲሰጡ እንዲሁ ተከታታይና ትክክል ነሽ አይደለም የሚለው ራስሽን ታርሚበታለሽ። መቅደስ ቤት ውስጥ በምን አይነት ሁኔታ ነው ጊዜሽን እያሳለፍሽ ያለሽው? ቤቴ የተለያዩ ትምህርቶችን እያጠናው እናንተ እንደዚህ በቴሌቪዥን የምታሳዩአቸውን የተለያዩ ትምህርታዊ ዝግጅቶችን እየተከታተልኩኝ ቤተሰቦቼን በስራ እያገዝኩ አንዳንድ ያለፍናቸው ተምረን ያልተማርናቸውን በኮሮና ምክንያት ቤት ተቀምጠን ትምህርት ቤት ያላየናቸውን ትምህርቶች ለኛ አዲስ ቀጣይ ዓመት አዲስ ስለሚሆኑብን እነሱን በማጥናት የተለያዩ ስራዎችን በመስራት ቀጣይ ትምህርት ስገባ ምን ማድረግ አለብኝ እቅድ እየጻፍኩኝ በእቅድ መመራት እንዳለብኝ ራሴን እየጠየቅኩ ጊዜን አሳልፋለሁ። ጥሩ ለሌሎች ልጆች ተሞክሮ የሚሆን ነገር ነው የነገርሽን። ከኮሮና ቫይረስ ጋር ተያይዞ ምን አይነት ጥንቃቄ እያደረግሽ ነው? ከኮሮና በተያያዘ ያው በቴሌቪዥን የሚናገሩ ነው የተለያዩ ነገሮች አሉ። አሁን በዚህ ሰዓት ላይ ቁጥሩ በጣም እየጨመረ ነው ያለው። ምክንያቱም ሰዎች እየተዘናጋን ያለነው ከቤት እንወጣለን። አሁን ልክ እንደመጣ ላይ ያለውና አሁን ያለው የጥንቃቄ አይነት በጣም የተለያየ ነው። ማክስ አንዳንድ ጊዜ የማያረጉ ሰዎች አሉ። ደግሞ በአግባቡ የማይጠቀሙ አሉ። ወይ ቆሻሻ ሊሆን ይችላል። አለበለዚያም ደግሞ አፍንጫቸውን አይሸፍኑትም። ወይ አፍንጫ አይሸፈንም። በጣም አጭር ናት ማክሷና በዛ ምክንያት ኮሮና በጣም እየተስፋፋ ስላለ እንዲጠነቀቁ እመክራለሁ። መቅደስ ጥሩ አስተውለሻል ማለት ነው። እንዲሁ ማክስም ስንጠቀም አደረግን ለመባል ያህል ብቻ ሳይሆን የእውነት ሊከላከልልን የሚችል ትክክለኛ ማክስ ነው ወይ ያደረግነው አፍንጫችንና አፋችንን በደንብ መሸፈን የሚችል ነው ወይ የሚለውንም ማስተዋል መቻል አለብን። መቅደስ ስለደወልሽ በጣም እናመሰግናለን። እሺ አመሰግናለሁ። ሰላሙኝ መልካም ቀን። መምህር እንግዲህ ያው ከኮሮና ቫይረስ ጋር ተያይዞ ቁጥሩ በጣም እየጨመረ ነው ያለው። ይሄ ደግሞ የጥንቃቄ ጉድለትን ያሳያል። እርሱ ምን አይነት ጥንቃቄ እያደረጉ ነው? ተማሪዎች ምን አይነት ጥንቃቄ ማድረግ አለባቸው ወደሚለው እንምጣ። ከሁላችንም የምንጠበቀው ነገር ምንድነው? ይሄ አስከፊ በሽታ ስለሆነ ዓለምን እያናወጠ ያለ በሽታ ስለሆነ ጥንቃቄ በጣም ያስፈልገናል። ዓለም ላይ ያለው ተሞክሮ ምንድነው የሚያሳየው? ርቀታችንን እንጠብቅ፣ የጤና ባለሙያዎች የሚያስተላልፉትን ነገሮች በሙሉ ተግባራዊ ማድረግ አለብን የሚለውን ሐሳብ አለ። ስለዚህ ጥንቃቄ ያስፈልጋል። አዎ ጥንቃቄያችን በጣም የጎላ መሆን መቻል አለበት። መምህር ወደ ጥያቄዎቹ ነው የምናልፈው። የመጀመሪያውን ጥያቄ ስክሪን ላይ ተከታትለን ስንመለስ እርስዎ ደግሞ ምላሹን ያብራሩልናል ማለት ነው። ጥያቄውን እንከታተል። ወደ መልሱ እንሄዳለን። መምህር ጥያቄውን ተከታትለውታል? እሺ ጥያቄ question number 1 says a 10 home resistor and a 15 home resistor are connected in parallel. If the current in 10 home resistor is
5 amperes, then calculate the current running through the 15 resistor. Before going to solve this equation, we should know when two resistors are connected, what will happen? የምለውን ነገር ማየት ያስፈልገናል ማለት ነው። አሁን ለምሳሌ these two resistors are connected in parallel. These two resistors, let this is R1 and this is R2. The values of R1 is equal to, let it be 10 ohm, and the values of R2 is equal to 15 ohm. If the current that runs or that passes through the 10 ohm is equal to 5 ampere, what will be the current that passes through in R2? እንደዚህ ማለት ምን ማለት ነው? R1 ውስጥ የሚያልፈው የኤሌክትሪክ ፍሰት 5 አምፔር ከሆነ R2 ውስጥ የሚያልፈው የኤሌክትሪክ ፍሰት ስንት ነው ነው ጥያቄው። ይሄን ጥያቄን ከማመለሳችን በፊት ምን ማድረግ አለብን? ምን ማወቅ አለብን? ሁለት ሬሲስተሮች ለእርስ በርሳቸው ትይዩ ሆኖ ኮኔክትድ በሚደረጉበት ሰዓት ምን ነገሮች ይከሰታሉ የሚለውን ነገር በደንብ ማወቅ ያስፈልገናል። አንድ when resistors are connected in parallel, the total resistance can be calculated by R1 times R2 divided by R1 plus R2. This formula is valid for only two resistors. If more than two resistors are connected in parallel, the total resistance can be calculated 1 over R total is equal to 1 over R1 plus 1 over R2 plus 1 over R3 plus 1 over Rn. N represents the number of resistors that connected in parallel. Depending on our question, only two resistors are connected. The two resistors are 10 ohm and 15 ohm. The second, what you have to know is the voltage, the total voltage that across is in each resistors are connected. V total is equal to V1, V1 is equal to V2, V2 is equal to V3, V3 is equal to Vn. Depending our question, if 5 amperes passes through R1, the current that runs through or the current that passes through R2 is equal to how much? Therefore, በመጀመሪያ ደረጃ ምን ማድረግ አለብን? እዚህ ውስጥ ድሮፕ የሆነችን ቮልቴጅ ማግኘት አለብን ማለት ነው። እዚህ ውስጥ ድሮፕ የሆነችን ቮልቴጅ ለማግኘት ምንድነው የምናደርገው? V1 is equal to I1 times R1 ብለን እንሰራለን ማለት ነው። V1 is equal to I1 አችን ስንት ነው? 5 አምፒር ነው። R1 አችን ስንት ነው? 10 ኦሜጋ ነው። V1 is equal to 15 ቮልት። አሁን እዚህ ጋር ያለችውን ቮልቴጅ ካገኘነው በኋላ እዚህ ጋር ያለችውን ቮልቴጅ በቀላሉ ልናውቅ እንችላለን። ምክንያቱም ሁለት ሬሲስተሮች ለእርስ በርሳቸው ትይዩ ሆኖ ኮኔክትድ በሚደረጉበት ሰዓት እዚህ ውስጥ ድሮፕ የሚሆነው የኤሌክትሪክ መጠንና እዚህ ውስጥ ድሮፕ የሚሆነው የኤሌክትሪክ መጠን እኩል ስለሚመጣ V1 is equal to V2. Therefore, V2 is equal to R2 times V2 is R2. From this, we can divide R2 both sides by R2. R2 is cancelled by R2. I2 is equal to the ratio of V2 over R2. I2 is equal to, what is the value of R2? 15 volts. Because V1 is equal to V2. When resistors are connected in parallel, the voltage drop in each resistor are equal. Therefore, V2 is equal to 50 volts. And the V2 is equal to how much? 50 omega or ohm. 15 ohm is cancelled by 15, 1 by 50, 1. Therefore, I2 is equal to 1 ampere. 1 volt per 1 omega is equal to 1 ampere. Therefore, the answer is D. The answer is D. So ተማሪዎች በየቤታችሁ ናችሁ ጥያቄውን እንዲሁ እየተከታተላችሁ መመሪያ የሚሰጡትን ምላሽ እያያችሁ እርማት ሰዱ ነው የምንለው። በቀጥታ ወደ ሁለተኛው ጥያቄ ነው የምናልፈው። ሁለተኛ ጥያቄውን ስክሪን ላይ ተከታትለን ስንመለስ እንዲሁ በዚህ መልኩ ያብራሩልናል መምህር። ወደ ሁለተኛው ጥያቄ እንላለን።
ሁለተኛውን ጥያቄ ነው ቀደም ሲል የተከታተልነው። ተማሪዎች በስልክ እየደወሉ ምላሾቻቸውን እየሰጡ ነው። እንዲሁ መስመር ላይ ስናገኝ እናዋራቸዋለን። መምህር እስከዛው ሁለተኛውን ጥያቄ ያብራሩልናል። ሁለተኛ ጥያቄ if the number of images obtained from the two intersecting plane mirrors are 8, then what is the inclined angle formed between the intersecting mirror? ተማሪዎች ይሄንን ጥያቄ ከመስራታችን በፊት ማወቅ ያለብን ነገር ምንድነው? ሁለት ፕሌን ሚረሮች ለእርስ በርሳቸው ትይዩ በሚሆኑበት ሰዓት ምን አይነት ኢሜጅ ይፈጠራል? ይሄን በደንብ ማወቅ ያስፈልጋል። ይሄ አንድ ፕሌን ሚረር ነው። ይሄ ሌላ ፕሌን ሚረር ነው። እነዚህ ሁለቱ ፕሌን ሚረሮች ለእርስ በርሳቸው ትይዩ ናቸው ማለት ከዚህ እስከዚህ ያለው ዲስታንስ እና ከዚህ እስከዚህ ያለው ዲስታንስ እኩል ነው ማለት ነው። ስለዚህ ከዚህ እስከዚህ ያለው ዲስታንስ እና ከዚህ እስከዚህ ዲስታንስ ያለው ዲስታንስ ወይም ርቀት እኩል ከሆነ ኦብጀክታችን እዚህ ጋር በምናስቀምጥበት ሰዓት ምን አይነት ምስል ሊፈጠራል ለምለው ነገር ለይተ ማወቅ ያስፈልገናል። if two plane mirrors are parallel to each other, if you place an object in between these two plane mirrors, the image formed will be infinitive. ብዙ ምስሎች ይፈጠራሉ ማለት ነው። በእነዚህ ሁለት ፕሌን ሚረሮች የሚፈጠሩት ምስል ብዙ ይሆናሉ ማለት ነው። ወደ ጥያቄያችን ስንመለስ if the number of images obtained from two plane mirrors እንደዚህ ማለት ምን ማለት ነው? እቺ አንድ ፕሌን ሚረር ናት። ሌላ ፕሌን ሚረር እዚህ ላይ እንደዚህ በምንገጥምበት ሰዓት ፐርፔንዲኩላር በሚሆንበት ሰዓት ስንት ኢሜጆች ይፈጠራሉ የሚለው ነገር በደንብ ማወቅ ያስፈልገናል። ይሄን ብቻም አይደለም። ይሄ ፕሌን ሚረር ነው። ይሄም ሌላ ፕሌን ሚረር ነው። ይሄ ሌላ ፕሌን ሚረር ነው። ይሄ ፕሌን ሚረር እና ይሄ ፕሌን ሚረር ለእርስ በርሳቸው ትይዩ አይደሉም። በሆነ አንግል ኢንክላይንድ ሆኗል ማለት ነው። ስለዚህ የዚህ አይነት ኦብጀክታችን እዚህ በምናደርግበት ሰዓት ስንት ኢሜጆች እናገኛለን የሚለውን ነገር የሚወስነው ምንድነው ማለት ነው? angle of inclination ነው ማለት ነው። therefore if the two plane mirrors are inclined at angle theta, the image formed due to the reflection of light can be calculated by a formula n is equals to 360 degree divided by theta minus 1. This formula is used to calculate the number of images when two plane mirrors are inclined at angle theta. Therefore what is given from our question already the number of images already given for us. So we are going to find the values of theta. As I told you here now, the number of image formed when these two plane mirrors are inclined at angle theta is equal to how much? 8. 8 is equal to 360 degree divided by theta minus 1. Collect like terms. 8 plus 1 is equal to 360 degree divided by theta. 8 plus 1 is equal to how much? 9. 360 degree divided by theta. Use crisscross. 9 theta is equal to 360. A student, we are going to find the values of theta. Therefore, divided both sides by 9. By 9. 9 is cancelled by 9. What is left here now? Theta. Theta is equal to, when we divide 360 by 9, the value is equal to how much? 40. So, the angle of inclination is equal to how much? 40 degree. Then the answer is B. ጥሩ እንግዲህ እንደዚህ አይነት የቁጥር ያላቸው ትምህርቶችን ጥያቄዎችን ሰራ ወረቀትና እስክሪብቶ ያስፈልገናል። ተማሪዎችን በየቤታቸው ሆነው ካልኩሌት እያደረጉ እየሰሩ እንደሆነ ነው የምናስበው። መስመራችን ላይ አንድ ስልክ እንዳለ እየተነገረን ነው። ሄሎ ማን እንበል? ሄሎ ተማሪ ማን እንበል? ናታን ኃይሉ ከጎንደር። እሺ ናታን፣ ያው ተሳታፊዎቻችን እንግዲህ እናቃቸዋለን። በተረጋጋሚ ስለምትሳተፉ እናመሰግናለን። ናታን የስንተኛውን ጥያቄ ልታብራራልን ነው የደወልከው? ሶስተኛውን ጥያቄ። እሺ ሶስተኛውን ጥያቄ እንመለከታለን። አንተ እንዲሁ ታብራራልናለህ። እሺ Ifages based at the center of curvature of Ethiopian mirror. Then the image formula will be A larger than the object, B the same size as the object, C erected, D virtual. ስለዚህ ኦኬ የሚያስነጣቀም የሚፈጠረው ኢሜጅ the same size ይሆናል ከኦብጀክቱ ጋር።
ቀጥል ናታን። ይሄን ይመስላል ቢ ነው አንሰር ቢ ነው አንሰር ኢዝ ቢ። ጥሩ ናታን ጊዜህን በምን አይነት ሁኔታ እያሳለፍክ ነው ያለው እስቲ ንገረን። ቤት ስለሆነ ያው ኮሮና እንደሆነ ያው ራሳችን እናነባለን የእናንተ ፕሮግራም እንከታተላለን እየጠበቀን እናንተም ጥሩ ባለፈው የደወልክ ጊዜ ስልክ ተቋርጦብህ ነበር የወጣው። ዛሬ ደግሞ ድሉን አግኝተህ ለመሳተፍ ችለሃል። አጠገብህ ወላጅ ይኖራል ናታን? ወላጅ የለም። ወላጅ የለም። እሺ ናታን ስለደወልክ ስለተሳተፍክ በጣም አድርገን እናመሰግናለን። መልካም ቀን። ሰላም። መምህር ወደ ሶስተኛው ጥያቄ ነው የምንመጣው። ተማሪ ናታን ከጎንደር ደውሎ ምላሽ ሰጥቶናል። እርስዎ ደግሞ ከማብራሪያው ጋር እንዲሁ በደንብ እንዲረዱት ያሳዩናል ማለት ነው። እሺ ናታን ቴንኪው በትክክል መልሰዋል። ሶስተኛ ጥያቄ ስንሰራ ግን በአጠቃላይ ማወቅ ያለብን ነገር ምንድነው የሚለው ነገር ላነሳላችሁ። አንደኛው ኮንኬቭ ሚረር ማለት ምን ማለት ነው? በዚህ በኩል የሚያንጸባርቀው ነው። በዚህ በኩል ነው የሚያንጸባርቀው ማለት ነው። በዚህ በኩል አያስተላልፍም። ላይት ምንድነው የሚያደርገው? ያስተላልፋል ማለት ነው። therefore እቺ ላይ ምን ተብሎ ትጠራለች? ፕሪንሲፓል ላይን ተብሎ ትጠራለች ወይም ፕሪንሲፓል አክሲስ ተብሎ ትጠራለች። እቺ ፖይንት ምን ተብሎ ትጠራለች? ፕሪንሲፓል ፎከስ ኦር ፎካል ፖይንት ተብሎ ትጠራለች። እቺ ፖይንት ምን ተብሎ ትጠራለች? ሴንተር ኦፍ ካርቫቸር ተብሎ ትጠራለች። ስለዚህ በኮንኬቭ ሚረር ምን አይነት ኢሜጆች ይፈጠራሉ የሚለው ነገር ለማወቅ ሶስት ሬ ዲያግራሞችን በደንብ ላይ ማወቅ ያስፈልገናል። this is what we call the pole. A line that penetrates or a line that passes through the center of curvature and the pole of a concave mirror is what we call principal axis. This is what we call principal axis. The distance between the pole and the focal point is what we call focal length, as well as the distance between the principal focus and the center of curvature is also what we call focal length. The distance between center of curvature and the pole of the mirror is what we call radius of curvature. እነዚህዎች በደንብ ማወቅ ያስፈልጋቸዋል። ተማሪዎች ኢሜጁ እንዴት ይፈጠራል፣ የት ይፈጠራል፣ ምን አይነት ኢሜጅ ይፈጠራል በኮንኬቭ ሚረር የሚለው ነገር ከማወቅ በፊት እነዚህ ነገሮች በደንብ ማወቅ ያስፈልጋቸዋል ማለት ነው። ወደ ጥያቄያችን ስንመለስ ኦብጀክታችን ሴንተር ኦፍ ከርቫቸር ላይ በመናረግበት ሰዓት this is our center of curvature. Our object is here now. ኦብጀክታችን እዚህ በመናስቀምጥበት ሰዓት ምንድነው የሚለው ሬ ዲያግራም ከሶርሱ የሚመጡ ኢንሲደንት ሬዎች this is what we call an incident ray. ኮንኬቭ ሚረሩን ከነኩ በኋላ በየት ውስጥ ነው ሪፍሌክት የሚያደርጉት? በፕሪንሲፓል ፎከስ ውስጥ እንደዚህ ሪፍሌክት ያደርጋሉ። this is what we call a reflected ray. this is what we call an incident ray. ሁለተኛው ሬይ ዲያግራም ምንድነው የሚለው ከሶርሱ የሚመጡ ኢንሲደንት ሬዎች ፎካል ፖይንት ውስጥ እንደዚህ የሚያልፉ ፎካል ፖይንት ውስጥ ወይም ፕሪንሲፓል ፎከስ ውስጥ ካለፉ በኋላ ኮንኬቭ ሚረሩን ከነኩ በኋላ ለፕሪንሲፓል አክሲስ ምን ሆነው ይመለሳሉ? ፓራላል ሆነው ይመለሳሉ ነው የሚለው። ስለዚህ ይሄም ሪፍሌክትድ ሬይ ነው ማለት ነው። እነዚህ ሪፍሌክትድ የሆኑ ሬዎቹ የቱ ጋር ነው የተገናኙት? እዚህ ጋር ነው የተገናኙት። እዚህ ጋር ምን ይፈጠራል ማለት ነው? ኢሜጅ ይፈጠራል ማለት ነው። እዚህ ጋር ኢሜጅ ይፈጠራል። ሶ ምን አይነት ኢሜጅ ይፈጠራል የሚለው ነገር አሁን መወሰን እንችላለን ማለት ነው። ፕሮፐርቲውን በደንብ ማየትን ፕሮፐርቲ when we place an object as the center of curvature, what are the properties of image formed? ምን አይነት ፕሮፐርቲ ይኖራሉ? አንደኛው ኢንቨርትድ ይሆናል። ኦብጀክታችን እንደዚህ ኢሬክትድ ሆኖ ነው ያለው። የሚፈጠረው ኢሜጅ ግን ምን ሆኖ ይፈጠራል? ኢንቨርትድ ይሆናል ማለት ነው። ኢንቨርትድ። ሁለተኛው ሳይዙን በምናይበት ሰዓት ከማን ጋር እኩል ይሆናል? the same ከኢሜጁ ጋር እኩል ይሆናል ማለት ነው። ወይም ኢሜጁ ከኦብጀክቱ ጋር እኩል ይሆናል ማለት ነው። the same size ይሆናል ማለት ነው። ይሄን ብቻም አይደለም። የቱ ጋር ነው የሚፈጠረው? ኢሜጁ የሚፈጠረው at C ነው ማለት ነው። at center of curvature ላይ ነው ማለት ነው። እዚህ ጋር ስለሚፈጠር C ላይ ትፈጠራለች ማለት ነው። ምን አይነት ኢሜጅ ነው የሚፈጠረው ለሚለው ጥያቄ ሪል ነው። ለምንድን ነው ሪል የሚሆንበት ሰዓት? if there is actual intersection of reflected rays
the image formed will be real ተማሪዎች ማወቅ ያለባቸው ነገር ምንድነው በኮንኬቭ ሚረር ሪል ኢሜጅም ሊፈጠሩ ይችላሉ እንደዚሁም ቨርቹዋል ኢሜጅም ሊፈጠሩ ይችላሉ ቨርቹዋል ኢሜጅ የቱ ጋር ነው የሚፈጠሩት ኦብጀክታችን የት ስናደርግ ነው ቨርቹዋል ኢሜጅ ሊፈጠሩ የሚችሉት when we placed an object in between the principal focus and the pole or the concave mirror if you placed an object in between the principal focus and the pole the image formed will be virtual ጥያቄያችን ግን ምንድነው የሚለው ኦብጀክታችን እዚህ ጋር በመናረግበት ሰዓት ምን አይነት ኢሜጅ ይፈጠራል ለሚለው ጥያቄ አንደኛው ሪል ነው የቱ ጋር ይፈጠራል ለሚለው ጥያቄ ሲ ነው ሳይዙ አንጻራዊ ከኦብጀክቱ ጋር በመናይበት ሰዓት ምን ይሆናል እኩል ይሆናል እንዴት ሆኖ ነው የሚፈጠረው ለሚለው ጥያቄ ደግሞ ኢንቨርትድ ይሆናል ማለት ነው ስለዚህ መልሱ ምን ይሆናል ቢ ይሆናል ማለት ነው ስለዚህ ሶስተኛው ጥያቄያችን ቢ ነው ተማሪ ናታን በትክክል መልሱን አግኝቶታል ማለት ነው በትክክል መልሷል ጥሩ ተማሪዎች እርማት እየወሰዳችሁ እንደሆነ እናስባለን ትክክልም ካገኛችሁት መልሱን በጣም ጎበዞች ወደ አራተኛው ጥያቄ ከማለፋችን በፊት መስመራችን ላይ አንድ ስልክ አለን ሄሎ ማን እንበል ሄሎ ሮዛ ማርቆስ ይቅርታ ማን እንበል ሄሎ ሮዛ ማርቆስ ሮዛ ማርቆስ ከየት ነው የምትደውይልን ከወላይታ ሶዶ ከየት አልሽን ከወላይታ ሶዶ እሺ ሮዛ የስንተኛውን ጥያቄ ልታብራሪልን ነው የደወልሽው እኔ ቴሌቪዥን ቆይቼ ስለከፈትኩ አንደኛ ነው ያየሁት ጥያቄውን የአንደኛውን ጥያቄ አዎ እሺ የአንደኛው ጥያቄ ያው መምህራችን አብራርተውታል አንቺ ተጨማሪ የምትሰጪበት ማብራሪያ ካለሽ እንቀበልሽ እሺ ጥያቄው ብሎ 10 ohm and 15 ohm resistors are connected in parallel if the current in the 10 ohm resistor is 5 ampere the current through the 15 ohm resistor is dash ነው የሚለው እሺ ተማሪ ሮዛ ለዛ መልሱ ዲ አንድ ነው የሚሆነው አዎ መልሱን መምህራችን ነግረውናል አዎ ዲ ነው ያው ዘግይታች ስለከፈትሽ ነበር ያልተከታተልሽው ስለዚህ ከዚህ በኋላ ያሉትን ቀሪዎቹን ጥያቄ ደግሞ እንዲሁ መምህር ማብራሪያ ሲሰጡበት አብረሽ ተከታታይ ሮዛ በምን አይነት ሁኔታ ነው ጊዜሽን እያሳለፍሽ ያለሽው አሁን በኮሮና ምክንያት ተማሪ ሁሉም ቤት ስላለ ጊዜን ከፋፍዬ ነው የምጠቀመው የማጠናበትን ሰዓት ቤተሰቦቼን ደግሞ በስራ ማገዝበት ሰዓት ቴሌቪዥን ማይበት ሰዓት ከፋፍዬ ነው የምጠቀመው ጊዜያትን ጥሩ ስለዚህ ጊዜው ሰፊ እንደመሆኑ ግዴታ እቅድ ያስፈልጋል አይደለ በምን አይነት ሁኔታ ምን ሰዓት ምን ማድረግ አለብኝ የሚለው ሁሉም ተማሪዎች በእቅድ ጊዜያቸውን ከፋፍለው በአግባቡ መጠቀም አለባቸው አዎ አሁን ሁሉም ተማሪ ከክላስ ወደ ክላስ እንዲያልፍ ስለተነገረው መጀመሪያ ያልጨረሱትን ከፈረስት ሴሚስተር በኋላ ያለውን አልተማርንም ለዛ ከክላስ ወደ ክላስ ሲሸጋገሩ እንዳይከብዳቸው ሁሉም ተማሪዎች ቤት ቁጭ ብለው ቢያጠኑ ደስ ይላል ደግሞ የእናንተንም ፕሮግራም ሲከታተሉ ውጤታማ ይሆናሉ ጥሩ ተማሪ ሮዛ ይህ የኛ ትምህርታዊና አሳታፊ ዝግጅት ምን ያህል እየጠቀማችሁ ነው ኧረ በጣም ነው የሚጠቅመው በዚህ አጋጣሚ እንዲሁም አመሰግናለሁ እናንተንም ማክሰኞ ሐሙስና እሑድ በደንብ በቃ ቁጭ ብዬ የምከታተለው የእናንተን ፕሮግራም ነው ደስ ይላል አሳታፊ ነው ተማሪዎች እንዲበረታቱ ያደርጋል በዚህ አጋጣሚ አመሰግናለሁ እኛም እናመሰግናለን ተማሪ ሮዛ አጠገብሽ ወላጅ ይኖራል የለም ማንም የለም እሺ ደውለሽ ስለተሳተፍሽ እኛም በጣም እናመሰግናለን መልካም ቀን ይሁንልሽ እሺ እኔም አመሰግናለሁ ሰላም ተማሪዎቻችን ከተለያየ ክልል ነው እየደወሉ ምላሾቻቸውን የሚሰጡት እንዲሁም የሚከታተሉት ስለዚህ ጥሩ እየጠቀማቸው እንዳለ እናስባለን እኛም ይሄንኑ በማሰብ ነው ዝግጅት የጀመርነው መምህር ወደ አራተኛው ጥያቄ ነው አሁን የምናልፈው አራተኛውን ጥያቄ ተከታትለን ስንመለስ ማብራሪያ ይሰጡናል አራተኛውን ጥያቄ እንከታተል የዛሬው ፊዚክስ ላይ ትኩረት ያደረጉ ጥያቄዎችን እየተከታተልን ያለነው አራተኛው ጥያቄ ላይ ደርሰናል መምህር ወደ ምላሹ እንላለን እሺ አራተኛ ጥያቄ ምንድነው የምለው what the distance traveled by car a 1 minute of its journey if it started from rest and has a constant acceleration of 0.5 meter per second square ይሄንን ጥያቄ ከመስራታችን በፊት ምን አይነት ጥያቄ ነው
ምን አይነት ሞሽን ነው የምለው ነገር ለይቴ ማወቅ ያስፈልገናል what type of motion is it is uniformly accelerated motion or uniformly motion የምለው ነገር ለይቴ ማወቅ ያስፈልገናል ከዚህ በፊት ተማሪዎች በዩኒፎርምሊ አክሰለሬትድ ሞሽን ውስጥ እንደተማራችሁት ዩኒፎርምሊ አክሰለሬትድ ሞሽን ውስጥ ምን ጊዜም ኮንስታንት የሚሆነው ምንድነው አክሰለሬሽን ነው ማለት ነው አክሰለሬሽን በማንኛውም እንቅስቃሴ ውስጥ ኮንስታንት ከሆነ the type of motion can be called as uniformly accelerated motion ነው የሚባለው ማለት ነው ስለዚህ ይሄን ጥያቄ በተለያየ መንገድ መስራት እንችላለን ማለት ነው ዩኒፎርምሊ አክሰለሬትድ ሞሽን ከሆነ ምንድነው የተሰጠ ምንድነው የተጠየቀ እንዴት ሶልቭ እናደርጋለን ምንድነው መፍትሄውስ ምንድነው ማለት ነገር ለይተማወቅ ያስፈልገናል ከጥያቄው እንደምንረዳ ታይም ተሰጥቶልናል ታይም is equals to 1 minute 1 minute is equals to how many seconds 60 seconds ሌላው የተሰጠን ነገር ምንድነው ኢኒሺያል ቬሎሲቲ ተሰጥቶልናል ኢኒሺያል ቬሎሲቲ is equals to 0 meter per second because the car starts from rest ስለሆነ ከቆመበት ቦታ እንቅስቃሴው ስለጀመረ ኢኒሺያል ቬሎሲቲው ምን ይሆናል 0 ይሆናል ማለት ነው እንደዚሁም አክሰለሬሽኑ ተሰጥቶልናል አክሰለሬሽን is equals to 0.5 meter per second square አክሰለሬሽኑ ተሰጥቶልናል ኢኒሺያል ቬሎሲቲው ተሰጥቶልናል ታይሙ ተሰጥቶልናል ምንድነው የተጠየቅነው ዲስታንስ ነው የተጠየቅነው ዲስታንስ is equals to how much ይሄንን በተለያየ መንገድ መስራት እንችላለን ስፔሻሊ በሶስት መንገድ መስራት እንችላለን ምክንያቱም ዩኒፎርምሊ አክሰለሬትድ ሞሽን ስለሆነ ፎር ሆሪዞንታል ሞሽን የምንጠቀምባቸው ፎርሙላዎች ይኖራሉ እነሱም በሶስት ፎርሙላ ሰርቼ ያሳያችኋለሁ አንደኛ distance is equals to v initial plus time plus half a t square s is equals to v initialችን እዚህ ጋር እንዳየነው ምንድነው 0 ነው ስለዚህ ይሄ ፓርት እንዳለ ምን ይሆናል ማለት ነው 0 ይሆናል ማለት ነው ስለዚህ distance is equals to half at square ይሆናል ማለት ነው distance is equals to half times the value of acceleration is already given for us how much 0.5 meter per second square ታይማችን ስንት ነው 1 minute is equal to 60 seconds ስለሚሆን 60 second the whole square distance is equal to 1 over 2 times we can write 0.5 as such 5 over 10 meter per second square times 16 the whole square is equal to how much 3600 second square በሰከንድ ስኩዌር ምን ትሆናለች ትጣፋለች 1 0 በ1 0 ምን ትሆናለች ትጣፋለች በሁለት ስንት ነው 1 በሁለት ስንት ነው 180 ሲባዛ በ5 ስንት ይመጣል 900 ሜትር ይመጣል ማለት ነው በዚህ መንገድ ብቻ አይደለም በሌላ መንገድ መስራት እንችላለን s is method 2 s is equals to average velocity times time በዩኒፎርምሊ አክሰለሬትድ ሞሽን ውስጥ ወይም አክሰለሬሽናችን ኮንስታንት ከሆነ አቨሬጅ ቬሎሲቲያችን ምን ይሆናል ማለት ነው v final plus v initial over 2 times t ይሆናል ማለት ነው ይሄ ፎርሙላ ቫሊድ የሚሆነው ለዩኒፎርምሊ አክሰለሬትድ ሞሽን ብቻ ነው v final plus v initial over 2 ይሄ ፎርሙላ v final average velocity is equals to v final plus v initial over 2 ይሄ ፎርሙላ ሊሰራ የሚችለው ለማን ብቻ ነው ለዩኒፎርምሊ አክሰለሬትድ ሞሽን if our acceleration is constant ለሌላ አይሰራም ማለት ነው ስለዚህ ይሄም ለይቴ ማወቅ ያስፈልገናል ማለት ነው እዚህ ላይ v initialችን አለን v finalችን ግን የለንም ስለዚህ እንዴት አድርገን ነው የምንሰራ v final is equals to v initial plus at v initialችን 0 ነው ማለት v final is equals to at ይሆናል ማለት ነው ስለዚህ አክሰለሬሽን አለን ስንት ነው 0.5 ነው this is equals to 0.5 meter per second square times ታይማችን ስንት ነው 16 ነው ማለት ነው 60 seconds ስለዚህ ይሄ ማለት ምን ማለት ነው 5 over 10 ይሆናለች 5 over 10 times 60 ይሆናል 1 0 is cancelled by 1 0 therefore 5 times 6 is equals to 30 meter per second v ፋይላችን ስንት ነው ማለት ነው 30 ነው ማለት ነው therefore s is equals to v ፋይናላችን ስንት ነው 30 meter per second ሲዳመር 0 ሲካፈል ለ2 ሲባዛ በ60 ሰከንድ ይሆናል ማለት ነው ታይማችን እዚህ ጋር 60 ሰከንድ ስለሆነች 30 ሲዳመር 0 ማለት ስንት ነው ማለት ነው 30 ነው ማለት ነው ሲካፈል ለ2 ሲባዛ በ60 ነው ይሄ ማለት
ስናጠቃልል አንድ 3 ሲባዛ በ6 18 ይሆናል how many zeros we have 2 zeros divided by 2 therefore 1800 divided by 2 is how much 900 meter ሶስተኛው ዘዴ distance is equal to v final square over 2a since our v initial is equal to 0 distance covered by a carry is equal to v final square over 2a ብለን መስራት እንችላለን ማለት ነው እዚህ ጋር v ፋይናላችን ስንታገኘ ነው 30 ሜትር per second ያገኘን ስለዚህ 30 ሜትር per second the whole square divided by 2 times acceleration ስንት ናት 0.5 ሜትር per second square ነው ይሄን ስናቀልል በአጠቃላይ 900 ሜትር per second ሜትር ስኩዌር per second square divided by ይሄን ስንሰራ ስንት ይሆናል ማለት ነው 2 ሲባዛ 5/10ኛ ማለት ነው ስለዚህ በ2 1 ይሆናል በ5 1 ይሆናል ስለዚህ 900 ሜትር per second 1 ሜትር ትቀራለች ሜትሩ 1 ትቀራለች ሰከንድ ስኩዌር በሰከንድ ስኩዌር ካንሰል ስትሆን ሜትር ስኩዌር ኦቨር m በምንልበት ሰዓት 1 ሜትር ትቀራለች በአጠቃላይ ዲስታንሳችን ስንት ይሆናል ማለት ነው 900 ሜትር ይሆናል ማለት ነው ስለዚህ ከዚህ ምንድነው የምንረዳ በሶስት በተለያየ መንገድ መስራት እንደምንችለው ማወቅ ያስፈልጋቸዋል ማለት ነው ስለዚህ መልሳችን ምን ይሆናል ማለት ነው የአራተኛ ጥያቄ ቢ ይሆናል ማለት ነው ጥሩ ማብራሪያ ነው እየሰጡ ያሉት መምህር ተማሪዎች እንዲሁ ጥሩ ዕውቀት ያገኙ እንደሆነ ተስፋ እናደርጋለን በመጨረሻ አምስተኛ ጥያቄ ይቀረናል አምስተኛውን ጥያቄ ነው የምንከታተለው ከዛ በእንደዚህ ዋለ መልኩ እርሶ ማብራሪያ ይሰጣሉ ተማሪዎችም እየተሳተፉ ከኛ ጋር ቆይታቸውን ያደርጋሉ ማለት ነው አምስተኛው ጥያቄ እንከታተል ጥሩ ቆይታ ነው ያደረገን ያለነው መምህር መስመራችን ላይ አንድ ተማሪ ይገኛል ሄሎ ማን እንበል ሄሎ ማን እንበል ከየት ነው ረዴት አይልካው ረዴት እንዴት ነሽ ሰላም ደህና ነን እንዴት ነው ክረምቱ ምንም አይልም ቅዝቃዜ ነው አይደለ አዎ ስለዚህ ሞቅ ያሉ ልብሶችን መደረብ ያስፈልጋል አዎ ግድ ነው ጥሩ የዛሬው የስንተኛውን ጥያቄ ለማብራራት ነው የደወልሽልን ረዴት የፈለኩት የአራተኛውን ጥያቄ ነው የተለየ ማብራሪያ የምትሰጪዋለሽ አስተማሪያችን በሶስት አይነት መንገድ ጥያቄዎችን አብራርተው መልሰውታል አንቺ ተጨማሪ ካለሽ እድሉን እንስጥሽ እሺ እስከዚህ ጥያቄ የሚለው ጥያቄ party the distance traveled to work is tested from Earth and has a distance acceleration of 0.5 meter per second ነው የሚለው it's 1800 meters b 900 meters 600 meters d ደግሞ 200 meters ነው የሚለው መልሱ b ነው በሶስት አይነት መንገድ አስተምራችሁ መልሱ የሚሆነው b ነው ማለት ነው አዎ ማብራሪያ አለሽ በቃ እሺ መምህራችን እንዲሁ ጥያቄውን አብራርተውታል በተለያየ መንገድ ምናልባት ዘግይተሽ ሊሆን ይችላል አንቺ የከፈትሽው ቴሌቪዥናችሁ ዘግይታችሁ ለከፈታችሁ እየተከታተላችሁ ያላችሁ ትምህርታዊና አሳታፊ ዝግጅታችን ነው ዘውትር ማክሰኞ ሐሙስና እሁድ ከጠዋቱ 3 ሰዓት እስከ 4 ሰዓት በቀጥታ መስመር ይሄዳል ስለዚህ ከዚህ በኋላ ቀደም ብለሽ ከፍተሽ መከታተል ሊኖርብሻል ማለት ነው እንዳያመልጥሽ ረዴት ጊዜሽን በምን አይነት ሁኔታ እያሳለፍሽ እንዳለሽ ንገሪኝ
እሺ ጊዜን ማሳለፈው አሁን ክረምትም ስለሆነ የተለያዩ የትምህርታዊ ፕሮግራሞችን በማውጣት ቤተሰቦቼንም እያገዝኩኝ ራሴንም እያጠናሁ ራሴን ከኮሮና ቫይረስ ጠብቃለሁ ማለት ነው። ጥሩ ረዴት። አጠገብሽ ወላጅ ይኖራል? አየለ። እሺ ስለደወልሽ እናመሰግናለን። መልካም ቀን ይሁንልሽ። እሺ ላንቺም። እሺ መምህር ወደ መጨረሻው አምስተኛው ጥያቄያችን ነው የምናልፈው። አምስተኛውን ጥያቄ ስክሪን ላይ ተከታትለናል። እርስዎ ማብራሪያውን አሁን ይሰጡበታል። እሺ አምስተኛ ጥያቄ A certain transformer has 200 turns in the input coil and 400 turns in the output coil ይላል። እንደዚህ ማለት ይሄን ጥያቄ ከመስራታችን በፊት ትራንስፎርመር ምን አይነት ምስል ነው ያለው፣ ምን አይነት ሲምቦል ነው ያለው የሚለውን ነገር በደንብ ለይተን ማወቅ ያስፈልገናል። አሁን ለምሳሌ ይሄ ትራንስፎርመር ከሆነ ይሄ ምንድነው የምንባለው? ኮይል ነው ኮይል ነው የሚባለው ማለት ነው። በአጠቃላይ ይሄ ፕራይመሪ ኮይል ነው የሚባለው። ፕራይመሪ ኮይል ነው የሚባለው ኦር ኢንፑት ኮይል ነው የሚባለው። ኢንፑት ኮይል ይባላል። ይሄ ዋየር ደግሞ ምን ተብሎ ነው የሚጠራው? ሴኮንደሪ ወይም አውትፑት ኮይል ነው የሚባለው። አውትፑት ኮይል ነው የሚባለው። ይሄ ኮር ነው የሚባለው። በአጠቃላይ ስለ ትራንስፎርመር በምናነሳበት ሰዓት እነዚህዎች ላይ ነው ዲፔንድ የምናደርገው ማለት ነው። የተለያዩ ትራንስፎርመሮች ሊኖሩ ይችላሉ። ለጊዜው ግን የምናየው ምንድነው ስቴፕ አፕ እና ስቴፕ ዳውን ትራንስፎርመር ማለት ምን ማለት እንደሆነ ለይተን ማወቅ ያስፈልገናል ማለት ነው። ወደ ጥያቄያችን ከማሄዳችን በፊት ስቴፕ አፕ ትራንስፎርመር ማለት ምን ማለት ነው፣ ስቴፕ ዳውን ትራንስፎርመር ማለት ምን ማለት ነው የሚለውን ነገር ለይተን ማወቅ ያስፈልገናል ማለት ነው። ስቴፕ አፕ ማለት step up transformer means a transformer in which the number of the secondary coil or the number of turns in the secondary coil is greater than the number of turns in the primary coil. እንደዚህ ማለት ምን ማለት ነው? The number of turns in the secondary coil is greater than the number of turns in the primary coil, as well as the voltage that drops in the secondary coil is greater than the voltage that drops in the primary coil. primary coil. Step down ማለት ደግሞ ምን ማለት ነው? Step down transformer ማለት ምን ማለት ነው? A transformer in which the number of turns in the secondary coil is less than the number of turns in the secondary coil is less than the number of turns in the primary coil, as well as the voltage that crosses or the voltage that drops in the secondary coil is less than the voltage that crosses in the primary coil or input coil. እንደዚህ ማለት ምን ማለት ነው? ስለ ትራንስፎርመር በመናነሳበት ሰዓት እነዚህ ሁለቱን ነገሮች በደንብ ላይ ማወቅ ያስፈልገናል ማለት ነው። አንድ ትራንስፎርመር ስቴፕ አፕ ነው ወይስ ስቴፕ ዳውን ነው ብለን ለማወቅ ምኑን ማወቅ አለብን ማለት ነው? ናምበር ኦፍ ተርንሱ በደንብ ማየት ያስፈልገናል ማለት ነው። እዚህ ጋር ያለው ናምበር ኦፍ ተርንስ ወይም የሽቦቹ ጥምጥም እዚህ ጋር ካሉ ሽቦቹ ጥምጥም ጋር አንጻራዊ በምናይበት ሰዓት የሚበልጥ ከሆነ ይሄኛውን የሚበልጥ ከሆነ የትራንስፎርመሩ ስም ምን ተብሎ ይጠራል? ስቴፕ አፕ ትራንስፎርመር ተብሎ ይጠራል። እዚህ ጋር ያለው የሽቦ ጥምጥም ወይም ናምበር ኦፍ ተርንስ ኦር ናምበር ኦፍ ዊዲንግሱ እዚህ ጋር ካለው አንጻራዊ በምናይበት ሰዓት የሚበልጥ ከሆነ እዚህ ጋር ያለውን የሚበልጥ ከሆነ the name of a transformer can be called as a step down transformer. በአጠቃላይ ማወቅ ያለብን ነገር ምንድነው? ካልኩሌሽኑን ለማስራት ምን ማወቅ አለብን? ትራንስፎርመር ሬሽዮ ፎርሙላ ማወቅ ያስፈልገናል። ትራንስፎርመር ሬሽዮ ፎርሙላ ይሄን ላይ ማወቅ ያስፈልገናል ማለት ነው። ምንድነው የምለው? number of turns in the primary coil, the ratio of number of turns in the primary coil divided by number of turns in the secondary coil is equal to the voltage across in the primary coil over voltage across or dropped in the secondary coil. This is also the current that passes through in the secondary coil over the current that turns in the primary coil. ይሄ ፎርሙላ መጠቀም አለብን ማለት ነው። ለስቴፕ አፕም ለትራንስፎርመር እንደዚሁም ለስቴፕ ዳውን ትራንስፎርመርም ናምበር ኦፍ ተርንሱን ካልኩሌት ለማድረግ ከፈለግነው በዚህ ቀመር እንጠቀማለን ማለት ነው። ይሄ ቀመር በጣም አስፈላጊ ነው ማለት ነው። ስለዚህ አሁን ወደ ጥያቄያችን ስንመለስ ምንድነው የተሰጠን? a certain transformer has 200 turns input coil. 200 turns ማለት ምንድነው የተሰጠን ማለት ነው?
200 turns ምንድነው የተሰጠን ኢንፑት ኮይል ነው ማለት ነው number of turns in the primary coil or input coil is equal to how much 200 turns the number of turns in the secondary coil is equal to 400 turns and the current that passes through input coil is equal to how much 100 ampere now we are going to record this is what we call a given now we are going to find is or the current that runs or the current that passes through in the secondary coil is equal to how much solution በደንብ ማወቅ ያለብን ነገር ይሄን ፎርሙላ መከተል አለብን ማለት ነው ይሄን ፎርሙላ ከዚህ ፎርሙላ ምንድነው የምንረዳው number of turns in the primary coil over number of turns in the secondary coil is equal to the current that passes through in the secondary coil divided by the current that passes through in the primary coil. We are going to find the values of Is. Therefore, cross. From this relationship, we can understand Is is equal to Np times Ip divided by Ns. ይህን ቀመር እንጠቀማለን ማለት ነው። Is is equal to Np-ያችን ተሰጥቶልናል። ስንት ነው? 200 ነው። Ip-ያችን ተሰጥቶልናል። ስንት ነው? 100 አምፒር ነው። Ns-ያችን ስንት ነው? 400 ነው። ስለዚህ the current that passes through in the secondary coil is equal to 2 zeros cancelled by 2 zero. By 4, 1. By 4, 5. How many zeros we have? 1. Therefore, the current that passes through in the secondary coil is equal to how much? 50 ampere. The answer is B. የአምስተኛው ጥያቄ መልሱ ቢ ነው ማለት ነው መምህር በጣም ነው የምናመሰግነው ጥሩ ማብራሪያ ነበረን ጥሩ ቆይታ ነበረን በስተመጨረሻ ማስተላለፍ የሚፈልጉት መልእክት ካለ ድል ልስጦት እሺ በስተመጨረሻ ማስተላለፍ የሚፈልገው ለተማሪዎች ይሄን ኦፖርቹኒቲ በመጠቀም እንዲያጠኑ ይላችኋለሁ ይሄ አስከፊ በሽታ ጥንቃቄ በማድረግ አስፈላጊውን ጥንቃቄ በማድረግ ትምህርታቸውን እቤታቸው ውስጥ ሆኖ እንዲያጠኑ እንዲያነቡ በዚህ ፕሮግራም ደግሞ ሁሌ እንዲከታተሉላችኋለሁ ለወላጅ ደግሞ ምንድነው የምላችሁ ተማሪዎቻቸውን ወይም ልጆቻቸውን እንዲቆጣጠሩ በፕላን እንዲያጠኑ ማድረግ ነው ማለት ነው ይሄንን አስከፊ በሽታ እንድናልፍ ድረስ ለመንግስት ደግሞ የሚያስተላልፈው መልእክት ምንድነው አንዳንድ ምንድነው እየተደረገ ያለው አንድ መንግስት የህዝብ መንግስት ሆኖ እስካለ ድረስ የህዝቡን ጥያቄ በደንብ መረዳት አለበት ማወቅ አለበት አሁን በአካባቢው ያለው ብዙ ጥያቄዎች የሚያነሱት ማህበረሰቦች ሊኖሩ ይችላሉ ህገ መንግስቱን የማይጻረር ከሆነ መፍትሄ በመወያየት በአንድ ወደ ጠረጴዛ ዙሪያ በማምጣት በመወያየት ነገሮችን እየፈታ ካልሄደ ይሄ አስከፊ በሽታ ለማይረባ ነገር ሊገልጠን ይችላል ብዬ ስለማስበው በአግባቡ መስይ እየሰጠ ቢሆን ሁሉም የየድርሻውን መወጣት መቻል አለበት እንላለን እዚህ ጋር መምህር እርሶም የዜግነት ግዴታዬ ነው ብለው ተማሪዎቹን ለማስተማር እዚህ ድረስ ስለመጡ በጣም አድርገን እናመሰግናለን እንዲሁ የዜግነት ኃላፊነት አለብን የምትሉ መምህራን እንግዳ ሆናችሁ ተማሪዎቻችሁን ለማስተማር ፈቃደኛ ሆናችሁ በስልክ ቁጥራችን 0115 17 25 13 ስልክ ቁጥሩን አንዴ ልድገመው 0115 17 25 13 ላይ በመደወል እንግዳ መሆን ትችላላችሁ መምህራን የእውቀት እናት አባቶቻችን ናቸው ሁልጊዜም ልናከብራቸው ይገባል የዛሬው ትምህርታዊና አሳታፊ ዝግጅታችን የተከታተላችሁን ይመስል ነበር በድጋሚ ለመከታተል የምትፈልጉ ልጆች ደግሞ እንዲሁ ነገ ረቡዕ ማለት ነው ምሽት ወደ ማታ ላይ 11 ተኩል ላይ በድጋሚ ወደ እናንተ ይደርሳል እንዲሁም YouTube ቻናል ላይ ትምህርታዊና አሳታፊ ዝግጅት ብላችሁ ብትገቡ ታገኙናላችሁ ሳምንት ከሌላ መምህር በሌላ ትምህርት አይነት እንገናኛለን እስከዛው ግን ሰላም